አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራማችን እነሆ በዚህ ሰዓት ጀምረናል። አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራም አዘጋጅቶ ወደ እናንተ የሚያደርስላችሁ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዶ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። ዛሬ የመጀመሪያ የሚሆነው አጠር ካለ ቃለ ምልልስ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ እኛም ከእናንተ ጋር አብረናችሁ ነን። እንኳን ደህና መጣ። እንኳን ደህና ቆየ። ራስንና ሙያህን አስተዋውቀን። እሺ፣ ስሜ ታርቀኝ ምንዳ ወይም ጋውላሮ እባላለሁኝ። ስራዬ ሙዚቀኛ ነኝ። መልካም። ከአሁን በፊት ምን ሰርተሃል? አሁን ምን እየሰራ ነው? ወደፊትስ ምን ለመስራት አስበሃል? ይህን በአጭሩ ለተመልካቾች ብታብራራልኝ። ከዚህ ቀደም በባህል ቡድን ውስጥ ነበረ ምሰራ የነበረ በሙዚቀኝነትና በተወዛዋዥነት ሰራ ነበረ እና አሁን ወደዚህ አዲስ አበባ መጥቻለሁ እና ስቱዲዮ ውስጥ ሙዚቃ አሬንጅመንት ምሰራለሁ። ፕላስ ደግሞ ያው በድምፃዊነትም እያገለገልኩ ነው ያሉት። ምን አይነት ስራ እየሰራ ነው? አሁን አንድ አዲስ ወላይተኛ ሙዚቃ ሰርቻለሁ እና ከካሙዙ ጋር ሆነን እሷን ሙዚቃ እስኪ ከዚህ ህዝብ ጋር ካስተዋወቀኝ ብዬ አቅርቤያለሁ። ጀባ በለናለኝ። አያያያያያይ አያያይ ነቢ አያያይ ታነጋደ ያዳ አሃ አጋ ኦላ ቦፓ ሀረቱረ ቢኬ ኤየየ ጊዶ ገባሎፓ ደርባተዮታ ናው ነነታኒ ዞረ ናው ኮየከባከትነ ወችኖች ዛራ ናው ደርባተዮታ ናው ነነታኒ ዞረ ናው ኮየከባከትነ ወችኖች ዛራ ናው። መልካም፣ አመሰግናለሁ። ወደፊትስ በዚሁ ዘርፍ በዚሁ ሙያ ምን አይነት ስራዎች መስራት ትፈልጋለህ? የስኬት ግብህን ንገረኝ። ማለት የእኛ ሀገር ሙዚቃ ምንም አልተነካም እና እኔ ደግሞ የመጣሁት ከደቡብ አካባቢ ነው እና ከደቡብ አካባቢ የኢትዮጵያን ሙዚቃ ኢንዱስትሪ ከፍ የሚያደርጉ ነገሮችን ከጓደኞች ጋር በመሆን ለመስራት አቅጃለሁ። አሁንም እያደረግኩኝ ነው ያለሁት። በምስራቅ አፍሪካ ብቻ ሳይሆን ድፍን አፍሪካ ላይ የኛ ኢትዮጵያ ሙዚቃ በአሁን ሰዓት እየተሰማ ነው ያለው። በደንብም እንዲሰማ እኔም የበኩሌን አስተዋጽኦ ለማበርከት ዝግጅት እያደረግኩኝ ነው። በዚህም ያ የተጠቀምከውና ሌሎችን የምትጠቅመው ነገር ካለበት ነግረኝ። በዚህ ሙያ የተጠቀምኩት ነገር የአእምሮ እርካታ፣ ደስታ። ይህን ህዝብ ማግኘት ለእኔ ትልቅ ነገር ነው። ሌሎችን ጠቅም ያለው ለማለት ገና ነኝ። ገና በጣም ብዙ መስራት አለብኝ። ለወገኔ፣ ለጓደኞቼም፣ ለሀገሬም ብዙ መስራት ይጠበቅብኛል ብዬ ነው ማስቡ። ክሊፕ ለመስራት ሂደቱ እንዴት ነው? ህዝብ ጋር ሲደርስ ያለው በአንተ በኩል የሚሰጥ ስሜት ምን ይመስላል? ክሊፕ ለመስራት በጣም መከራ ነው። ብዙ ችግሮች አሉ። እነዛን ቻሌንጆችን ተጋፍጠን ነው ብዙ አርቲስቶች፣ እንደውም ብዙ ሙያ ያላቸው አቅም ያላቸው ልጆች መስራትና ራሳቸውን ለህዝብም ስራዎቻቸውንም ማቅረብ የሚችሉበት አቅሙ እያላቸው ግን የክሊፕ የሚሰሩበት ሂደቱ በጣም ፕሮሰሱ ከባድ ነው። ፕላስ ደግሞ ከሰራን በኋላ ለህዝብ ዲስትሪቢዩት ለማድረግ በጣም ችግር አለ። ያ ችግር በተለይ ይሄ ከቲቦች ጋር በተያያዘ ደግሞ ከሚዲያ ከቨሬጅ ጋር ያለው ነገር በጣም ችግር አለ እና በዚህ አጋጣሚ ሚዲያም የሙዚቃዎቻችን ከፍ የማለት እንትኑ ያለው ሚዲያዎቻችንም ጭምር ስራዎቻችንን ሲያቀርቡልን ነው፣ ተወዳድረን ነው ከሌሎች አርቲስቶች ጋር ከሌላው ዓለም ሙዚቀኞች ጋር ልንወዳደር የምንችለው ሙዚቃዎቻችን ሲታዩልን ነው፣ ወደ ህዝቡ ሲቀርብልን ነው እና ትንሽ ዲስትሪቢዩሽን ላይ ችግር አለ። የሙዚቃ ስራ ላይ ያለህን አስተያየት እንዲሁም እድገቱን ብትነግረኝ። የኛ የኢትዮጵያ ሙዚቃ በአሁኑ ሰዓት በጥሩ እድገት ላይ ነው ያለው። ለዚህም እድገት የቀደሙ አርቲስቶቻችን ትልቅ አስተዋጽኦ አበርክተዋል። በዚህ አጋጣሚ አንጋፋ አርቲስቶቻችንን ሳላመሰግናቸው አላልፍም። በአሁን ሰዓትም ያሉ ወጣቶች በጣም ጥሩ ሁኔታ ላይ ሙዚቃችንን እየሰሩ ነው ያሉት። ጥሩ ጥሩ ዜማዎችና ጥሩ ጥሩ ሪትሞችን እየሰማን ነው ያለው እና የሙዚቃችን እያደገ ነው ያለው ነው ብዬ አስባለሁ። በሙያ ስራ ሂደት ላይ ካሉ ገጠመኞች ለተመልካቾቻችን አንድ አዝናኝ ከሆነ ገጠመኝ ብትነግረን። ልጆኜ ነው ማስታውሰው። እኔ ልጆኜ ነው ክኔት ውስጥ የገባሁት እና
አንድ ድምጻዊ ለሰው ቢናገሩ ሚለው ዘፈን ለዘፈን እሷ ዝግጅት ላይ ትሬኒንግም ያደረገችው እሷ ናት እና ለዘፈን ስትወጣ ለተወጣ ሙዚቃው እየተጫወተ ይያላ አንድ ጻል ልጅ ናት አይተናት ማናቀ ጻል ልጅ ናት እና ቀድማ ወጣ ከሙዚቃን ከዘፋኛው ቀድማ ዘፈኑን በሚገርም ሁኔታ ዘፈና ተጨብጭቡላ ስትወርድ ያችኛዋ ልጅ በጣም ተናዳ ነበረና ማን የተዘጋጀችው የተዘጋጀችው ሳትሆን ያልተዘጋጀችው ልጅ ዘፈናለች ያ ካካታሚ ነው ትልቅት ለመጨረሻ ማስተላለፍ የምትፈልገው ማስተላለፍ የምፈልገው ነገር በአሁን ሰዓት ሀገራችን ለውጥ ላይ ናት እግዚአብሔር ሰላሙን እዚች ሀገር ይስጠልን እና እርስ በርስ ተያይዘን ተደጋግፈን የምናድግበትን ነገር እግዚአብሔር ለኛ ይስጠልን እዚህ አጋጣሚ ማስተላለፍ የምፈልገው በዋናነት ወጣቶች ሆናችሁ እየሰራችሁ ያላችሁ ብዙ ወጣቶች በየቤታችሁ ያላችሁ አጋጣሚውን ያላገኛችሁ መቼም ተስፋ ካልቆረጣችሁ አንድ ቀን ከመተሳሰብበት ቦታ ደረጃ እንደምደርሱ ሙሉ እምነቴ ነው እኔም ከእንደናንተ መሃል ነኝ ወደፊት ትልቅ ደረጃ ይደርሳለሁ ብዬ ማስብ ሰው ነኝና ተስፋ ትቁረጡ ነው አመሰግናለሁ ተመልካቾቻችን እስካሁን የነበሩት ፕሮግራሞቻችን እኚህን ይመስሉ ነበር። እስካሁን ድረስ አብራችሁን ስለቆያችሁ እጅግ በጣም ነው እናመሰግነው። አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራማችን አዘጋጅቶ ወደናንተ የሚያደርስላችሁ አምባሰል ሙዚቃ ወርልድ ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደናንተ ይደርሳል። ሳምንት በሌሎች የአምባሰል ሙዚቃ ወርልድ የመዝናኛ ቅንብሮቻችን እስከምንገናኝ ድረስ እስከ ሳምንት መልካም የሥራና የረፍት ጊዜ ይሁንላችሁ። መልካም ጊዜ።